ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቴዲን የካቲት ሁለት ቴሌቪዥን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልካም ቆይታ ይሁንላችሁ። በድሬዳዋ ከተማ የአተት በሽታ ወረርሽኝ ተስፋፍቶ እንዳለ ታወቀም። መረጃው እንደገለጸው በድሬዳዋ ከተማ ቀደም ብሎ የአተት በሽታ ተከስቶ እንደነበረ የማይዘነጋ ሆኖም በሽታው አሁንም በከተማው በፍጥነት እየተስፋፋ እንደሚገኝ ታውቋል። በድሬዳዋ ከተማ ተገቢ የሆነ የጽዳት ቁጥጥር ባለመኖሩ የተነሳ በሽታው በተደጋጋሚ እየተከሰተ እንደሆነ የከተማው ነዋሪዎች ሲገልጹ፣ ከመስከረም 20 እስከ 30 2010 ዓ.ም ባሉት ቀናት መካከል ብቻ 45 ሰዎች የበሽታው ተጠቂ እንደሆኑ መረጃው አስረድቷል። ባለፈው ሰኔ ወር በከተማዋ በሚገኝ ቀበሌ መለዋ ተብሎ በሚጠራው ቦታም 90 ወገኖች በአተት በሽታ ተለክፈው እንደነበሩ መረጃው ጨምሮ አስረድቷል። በኢትዮጵያ የኤችአይቪ ኤድስ በሽታ በሚያሳስብ ሁኔታ እየተስፋፋ እንደሚገኝ ታወቀም። መረጃው እንዳስረዳው በኢትዮጵያ በአሁኑ ጊዜ የኤድስ በሽታ ከጊዜ ወደ ጊዜ እየተስፋፋ እንዳለና ከቫይረሱ ጋር የሚኖሩ ወገኖች ቁጥር እየጨመረ እንዳለ ታውቋል። የወያኔ ኢህአዴግ ስርዓት እየተስፋፋ የሚገኘውን አደገኛ በሽታ ለመቆጣጠር የሚያደርገው ጥረት ባለመኖሩ ምክንያትም በሺዎች የሚቆጠሩ ወገኖች በበሽታው እየተለከፉ መሆናቸውን የተለያዩ ወገኖች በመግለጽ ላይ ይገኛሉ። በሌላ በኩል ደግሞ የኤችአይቪ ኤዲስ መከላከያ ይሰጥ የነበረው የውጭ ድጋፍ መቀነሱ በሽታው እንዲስፋፋ ምክንያት ሆኖ እንደሚገኝ መረጃው ገልጿል። በተጨማሪም ከወጣቶች ስራ አጥነት ጋር ተያይዞ ባልባሌ ቦታዎች፣ በሻና ጫት ቤት እንዲሁም በመጠጥ ቤት እየዋሉ የሚደረግ ያልተጠበቀ ጾታዊ ግንኙነት ለበሽታው በላቀ ደረጃ መስፋፋት ምክንያት ሆኖ እንዳለ ለማወቅ ተችሏል። በአፋርና ትግራይ ክልል መካከል የሚገኝ አዋሳኝ ድንበር በተፈጠረ ግጭት ምክንያት 3 ሰዎች እንደቆሰሉ ተገለጸም። መረጃው እንዳመላከተው ዳንተ ተብሎ በሚጠራ አካባቢ መስከረም 30 2010 ዓ.ም በተካሄደ ግጭት ምክንያትም 3 የራያ አርሶ አደሮች በከባድ እንደቆሰሉ ታውቋል። በራያ አርሶ አደሮችና የአፋር ህዝብ መካከል ጠብ እየተቀሰቀሰ መቆየቱን የገለጸው መረጃው ሰዎቹ በከባድ ቆስለው መሆን ከተማ እንደገቡ፣ አንድ ሰው ወዲያውኑ ህይወቱ እንዳለፈ ተገልጿል። በተመሳሳይ በአፋር በኩልም ቁጥራቸው ለጊዜው ያልታወቁ የሞቱና የቆሰሉ እንዳሉ ሲገለጽም በግጭቱ ጊዜ የራያ ተወላጆች ጠመንጃ እንዳልነበራቸውና በአፋር ተወላጆች ወገን ጠመንጃ እንደነበረ ታውቋል። ይህ በእንዲህ እንዳለም የራያ ነዋሪዎች ከሌላ የትግራይ አካባቢ የመጡ ሰዎች እንደሚመሯቸውና በዚህ ምክንያትም ብዙ የራያ ወጣቶች ለስደት እንደተዳረጉ ነዋሪዎች ገልጸዋል። በትግራይ ክልል ማዕከላዊ ዞን የሚገኙ ነዋሪዎች በአካባቢያችን ስኳርና ዘይት በፍትሃዊ መንገድ እየታደለ አይደለም በማለት አማረሩም። ባገኘነው መረጃ መሰረት በማዕከላዊ ዞን አፈሮም ወረዳ ሴሮ ቀበሌ የሚገኙ ነዋሪዎች በአካባቢያቸው ስኳርና ዘይት በፍትሃዊ መንገድ እየታደለ እንዳልሆነ ገልጸዋል። ነዋሪዎች እንዳሉት አብዛኛው ነዋሪ ህዝብ በገጠር እያለ የስኳርና ዘይት ክፍፍል 80 በመቶ ለከተማ 20 በመቶ ደግሞ ለገጠር ተደርጎ መወሰዱ ኢፍትሃዊ ክፍፍል እንደሆነ አስታውቀዋል። ይህ ለከተማና ለገጠር በፐርሰንት ተቀምጦ ያለ የስኳርና ዘይት ክፍፍል የወያኔ ካድሬዎችም ስኳርና ዘይት ወደ ራሳቸው ለማስገባት ያደረጉት ስልት ነው በማለት የገለጹት ነዋሪዎቹም የህወሓት ካድሬዎች የገጠር ህዝባችን ስኳርና ዘይት ተጠቃሚ ሆኗል እያሉ በየጊዜው ያሰሙት የነበረ ንግግር ከሀቅ ውጭ እንደነበረ ገልጸዋል። ለልማት ተብሎ ከተወሰደ መሬታችን ተገቢ ካሳ ልናገኝ አልቻልንም በማለት በአክሱም ከተማ የሚገኙ ነዋሪዎች ገለጹም። በአክሱም ከተማ ንግሥተ ሳባ ቀበሌ የሚገኙ ወገኖች በ1999 ዓ.ም መንግስት ለልማት ብሎ የወሰደው መሬታችን እስካሁን ተገቢ ካሳ አልሰጠን በማለት አማረዋል። የሚገባን ካሳ የ10 ዓመት እያለ የ8 ዓመት ብቻ ካሳ በመስጠት የቀረው የ2 ዓመት ካሳችን እንዳንሰጥ ተከልክልናል ያሉት ወገኖቹም ለአካባቢው አስተዳዳሪዎች የሚገባን ካሳ የ10 ዓመት ነው፣ የቀረው የ2 ዓመት ወዴት ገባ ብለን በምንጠይቅበት ጊዜም የምናውቀው ነገር የለም ከማለት አልፎ በላያችን ላይ ማስፈራራት ተግባር ተፈጽሞብናል በማለት አማረዋል። በተጨማሪም ያለ ካሳ መሬታቸው የተወሰደባቸው ቁጥራቸው 45 የሚሆኑ ወገኖችም ካሳ ወይም ተለዋጭ መሬት ባለማግኘታቸው ምክንያት በኑሯቸው ትልቅ ችግር አስከትሎ እንዳለ ለማወቅ ተችሏል። የተከበራችሁ ተመልካቾቻችን ዜና በዚህ አበቃ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ ይሁንላችሁ። ጤና ይስጥልኝ።